ቴሌግራም ኢንስታግራም ፌስቡክ እና የተለያዩ ሶሻል ሚዲያዎችን በመጠቀም የተለያዩ ኳሊቲ ያላቸውን እቃዎች የሴቶች መዋቢያዎችን አልባሳትን ኤሌክትሮኒክስ እና የመሳሰሉትን እቃዎች ገዝቼና ሽጬ አውቃለሁ እንደ ቋሚ ስራም ሊሆን ይችላል ወይም ደግሞ እንደ ፓርት ታይም ቤታችን ውስጥ ሆነን ገቢያችንን ልንጨምርበት የምንችል ስራዎችን ዛሬ ጠቁማችኋለሁ ይህንን ቪዲዮ እስከመጨረሻው ተከታተሉት ቨርቹዋል አሲስታንት የምንለው ለተለያዩ ድርጅቶች አድሚኒስትሬቲቭ ታስካቸውን መስራት ማለት ነው ይህ ምን ማለት ነው ኢሜይላቸውን መላክ ሊሆን ይችላል የተለያዩ መደወል ያለባቸው ስልኮች ካሉ መደወል ሊሆን ይችላል ሚቲንጎችን ስኬጁል ማድረግ ሊሆን ይችላል የተለያዩ ኢቨንቶችን ፕላን ማድረግ ሊሆን ይችላል እንደዚህ አይነት ታስኮችን ከቤት ኦንላይን ሆነን ለዛ ኦርጋናይዜሽን መስራት እንችላለን ይህም ደግሞ ከ5000 እስከ 10000 ብር በወር ልናገኝበት የምንችለው ስራ ነው የተለያዩ የምንወዳቸው ወይም ደግሞ ፓሽኔት የሆንባቸው ነገሮች አሉ ትራቭል ማድረግ ሊሆን ይችላል ኩክ ማድረግ ሊሆን ይችላል ሜካፕ መስራት እንዲሁም የተለያዩ ነገሮች እነዚህ ነገሮች ሪከርድ በማድረግ ከተለያዩ እንደዚህ አይነት ቶፒኮች ከሚወዱ ሰዎች ጋር በሶሻል ሚዲያ መገናኘት ወይም ኦዲየንስ ማፍራት እንችላለን ከዚህ በፊት አሁን ትራቭል ማድረግ የሚወድ ሰው ሊኖር ይችላል ወይም ብዙ ኤክስፒሪየንስ የሚያደርግ ሰው ይኖራል ነገር ግን የሶሻል ሚዲያ ቅርበቱ በጣም ትንሽ ስለነበር ብዙም አልተለመደም ይሄ ነገር አሁን ግን ሶሻል ሚዲያን በመጠቀም ከብዙ ሰዎች ጋር መገናኘት እንችላለን ቪዲዮአችንን ራሳችንን ፕሮሞት ማድረግ እንችላለን እንዲሁም ይሄንን ነገር ወደ ገንዘብ መለወጥ እንችላለን የተለያዩ የኮምፒውተር ሳይንስ እውቀቶች ሊኖሩ ይችላሉ ለምሳሌ እንደ ፕሮግራሚንግ ዌብ ዲዛይን ወይም ደግሞ እንደዚህ ክሬቲቭ የምንላቸው ቪዲዮ ኤዲት ማድረግ አኒሜሽን ግራፊክ ዲዛይን እና የመሳሰሉ ስኪሎች ካሉን ለተለያዩ ካምፓኒዎች እነዚህን ስኪሎቻችንን በመጠቀም ገንዘብ ማግኘት እንችላለን ወይም ደግሞ ኢንተርናሽናል የሆኑ ድርጅቶች ላይክ እንደ አፕወርክ ገቢያ እና የመሳሰሉት ላይ ሬጂስተር በማድረግ የተለያዩ ክላይንቶችን ማግኘት እንችላለን ማለት ነው ገቢያችንም ላይክ እንደ ሰራ ነው የሚወሰን ቢሆንም ነገር ግን በአቨሬጅ እስከ 15000 ብር በወር ማግኘት እንችላለን ሌላኛው ሪሞትሊ ልንሰራው የምንችለው ነገር ኮንሰልቲንግ ሰርቪስ ወይም ደግሞ የማማከር አገልግሎት የምንለው ነው ባንድ ብቻ ላይሆን ይችላል በተለያዩ ዘርፎች ረዘም ላለ ልምድ ሊኖረን ይችላል ይህንን ልምዳችን ደግሞ ማማከራችንን የሚፈልጉ ሰዎች ይኖራሉ ላይክ ፐርሰናል ጎላቸውን አቺቭ ለማድረግ ሊሆን ይችላል ስለ ቢዝነስ ሊሆን ይችላል ስለተለያየ ዘርፍ ሊሆን ይችላል ፐርሰናል ዌብሳይት በመጠቀም የተለያዩ ሶሻል ሚዲያዎችን በመጠቀም እነዚህን ሰርቪሳችን የኛን የማማከር አገልግሎት የሚፈልጉ ክላይንቶቻችንን በማግኘት ይሄንን ሰርቪሳችንን ይሄንን የማማከር አገልግሎታችንን ልንሰጣቸው እንችላለን እንዲሁም ብዙ ክላይንቶችን ማግኘት እንችላለን የመጻፍ ብቃትና ችሎታ ያለን ሰዎች ለተለያዩ ካምፓኒዎች ጽሁፎችን በመጻፍ ከቤታችን ሆነን ኦንላይን ያንን ጽሁፍ በማቅረብ እንደ አንድ ስራ ኮንሲደር ልናደርገው እንችላለን መጀመሪያ አካባቢ በነፃም ልናደርገው እንችላለን ብዙ ልምድና ክላይንቶች ደንበኛዎች እስከናገኝ ድረስ ከዛ በኋላ ግን እንደ አንድ የገቢ ምንጭ ልንጠቀመው እንችላለን ታይፒንግ ስኪላችን ላይ ጎበዝና ፈጣን ከሆንን ዳታ ኢንትሪ መስራት እንችላለን ኢትዮጵያ ላይ አሁን በብዛት እንደምናየው ይሁን ከፋይል ቤዝድ ከሆነ ሲስተም ወይም ከወረቀት ስራ ወደ ኮምፒውተር የመገልበጥ ነገር አለ በብዙ ካምፓኒዎች ላይ ይሄንን በመጠቀም ቤታችን ሆነን ኦንላይን ላይ እነዚህን ፋይል ቤዝድ የሆኑ ዶክመንቶች ወደ ዳታቤዝ መገልበጥ እንችላለን በዚህም ደግሞ በሰዓት ከ300 እስከ 600 ብር ማግኘት እንችላለን
ሪሞት ስራ ለመስራት የሚያስፈልጉን የመጀመሪያው ነገር ዲሲፕሊንድ መሆን ነው። አብዛኞቻችን ቤታችን ስንሆን ብዙ ዲስትራክት የሚያደርጉን ነገሮች አሉ። ስራ እየሰራን ነገር ግን በመሃል ሌላ ነገር ማድረግ ልንፈልግ እንችላለን። ነገር ግን እንደ ኦፊስ አይተነው ኦፊስ አወር እንደማንቀረው እንደዛ አይተነው ዲሲፕሊንድ ሆነን ስራችን ላይ ፎከስ አድርገን መስራት መለማመድ ወይም መቻል አለብን። ሌላኛው ሪሞት የሆነ ስራ ለመስራት የሚያስፈልገን ነገር ሳስተናብል የሆነ ኢንተርኔት ነው ወይም ደግሞ ስፒዱ በጣም ጠንካራ መሆን አለበት። ሌላኛው ደግሞ ስማርትፎን ወይም ላፕቶፕ ካለን እነሱን መጠቀም እንችላለን። ሌላኛው ነገር ምንድነው? ኦንላይን ስራዎች በጣም ኮምፒቲቲቭ ናቸው። በጣም ብዙ ሰው አለ ኦንላይን ስራ መስራት የሚፈልግ። ስለዚህ በተሰማራንበት ዘርፍ ያሉ ትሬኒንጎችን ሪሰንት የሆኑ ትሬኒንጎችን መውሰዳችንን እርግጠኛ መሆን አለብን። ራሳችንን ማሳደግ አለብን። አዳዲስ የሚወጡ ነገሮችን ማየት መለማመድ አለብን። ኦንላይን ስራ በምትሰሩበት ሰዓት ወጣ ያለ ኤክስፒሪየንስ ወይም ያጋጠማችሁ ነገር ካለ ኮሜንት ሴክሽን ላይ አስቀምጡልን። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እስከምንገናኝ ሰላም ሁኑ።